በአንዲት ድንግል ማርያም ውስጥ ሰው ለመሆን በሰው ፕሮሰስ ወደ ምድር መጣ አምላክ ሰው ሲሆን ኢንካርኔሽን ይባላል አምላክ እንዴት ሰው ሆ አይደንቃችሁ አሁን ቅድም በድራማ ውስጥ እንዳየነው ፈጣሪው የዩኒቨርሱ ፈጣሪ የዘላለሙ ንጉስ ማንም ሊቀርበው በማይችል ብርሃን ውስጥ ያለው እግዚአብሔር ወደ ምድር መጣ የስላሴ ሁለተኛ አካል በሰው ውስጥ አድሮ ሰውን የፈጠረ ጌታ ሰው ቅፍ ላይ መጣ በሰው ማኅፀን ውስጥ አለፈ አምላክ ሰው ሆነ በስጋ የተገለጠ ማለት አምላክ ሰው ሆነ ምን አይነት አስደናቂ ነው እዚህ ምድር ብዙ አይነት ሰው ተወልደዋል ብዙ አይነት ሰው ብቸኛው ለሰው ልጆች ኃጢአት ለመሞት የተወለደው ኢየሱስ ብቻ ነው ጳውሎስ በኤፌሶን ቤተክርስቲያን አገልግሏል ጢሞቴዎስም እዛ አገልግለዋል በሐዋርያት ሥራ መጽሐፍ ላይ ሐዋርያት ሥራ መጽሐፍ ምራፍ 19 ላይ ኤፌሶን ከተማ ላይ አርጤምስስ የምትባል ጣዖት ዲያና ይሏታል አርጤምስስ ይሏታል አንዳንዶች አፍሮዲጦ ይሏታል የኤፌሶንን ከተማ ሙሉ ለሙሉ ይዛ የምትመለክናት እና ጳውሎስ በሰበከ ጊዜ ህዝቡ በጣም ሲጮ ሐዋርያ ስራ 19 ላይ ቁጥር 26 ላይ አርጤምስስ ታላቅ ናት እያሉ ይጮው ነበር አርጤምስስ ታላቅ ናት እንደሷ ታላቅ የለም እያሉ ይጮው ነበር ለዛው አርጤምስስ ታላቅ ናት ተብሎ በተነገረበት በኤፌሶን ከተማ እዛች ባለች ቤተ ክርስቲያን ጳውሎስ ምን ይላል እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ሌላ ታላቅ ነገር የለም አርጤምስ ሳለለችም ታላቅ ታላቅ እግዚአብሔር ነው ታላቅ እግዚአብሔርን መምሰል ነው እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ታላቅ ነው ምንድነው ታላቅ ያደረገው ብሎ ይጽፍለታል ጽፍልሃለሁ ቶሎ መምጣት አስባለሁ ቶሎ ከመጣ ውስጥ ሰየው ነው ብዘገይ ግን በእግዚአብሔር ማደሪያ እንዴት መኖር እንዳለብህ እንድታውቅ ይህንን እጽፍልሃለሁ ቤቱ የእውነት አምድና መሰረት የህያው የእግዚአብሔር ቤተ ክርስቲያን ነው የህያው ህያው የሆነው እግዚአብሔር የሚሰራው እግዚአብሔር የእሱ ቤተ ክርስቲያን ነው ቤተ ክርስቲያኑ ጳውሎስ ቤተ ክርስቲያን የህያው የእግዚአብሔር እንደሆነ ይናገራል የማቴዎስ ወንጌል ደግሞ 16 ላይ የሰው ልጅ ማን ነው ብሎ ኢየሱስ ሲጠይቅ የህያው የእግዚአብሔር ልጅ ነው ሲባል በዛ መገለጥ ውስጥ ቤተክርስቲያኔን ይን መሰረታለው ብሏል በጳውሎስ መልእክት ውስጥ ቤተክርስቲያን የህያው የእግዚአብሔር በማቴዎስ ወንጌል ደግሞ እኔ ቤተክርስቲያኔን ይን መሰረታለው ይላል ቤተክርስቲያን መመስረተዋን እግዚአብሔርን የመምሰል ሚስትር ያለ ጥርጥር ታላቅ መሆኑን ሲናገር ምን ይላል ይሄ እግዚአብሔርን የመምሰል ሚስጥር በሕያው የእግዚአብሔር ቤት ውስጥ የሚነገር ነው በሕያው የእግዚአብሔር ቤት ውስጥ በእውነት አምድና መሰረት ውስጥ የሚነገር ነው እግዚአብሔርን መምሰል ታላቅ ነው የሕያው የእግዚአብሔር ቤተ ክርስቲያን የእውነት አምድና መሰረት እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ብሎ እነዚህን ነገሮች ሲያስርና ሲያጠናክር ምን ይላል በስጋ የተገለጠ ነው ይላል ለምንድን ነው በስጋ የተገለጠ ብሎ የሚነግረን ያው ልደት አደለ በስጋ ስለተገለጠው ስለ ኢየሱስ እኮ እንድናውራ ነው ሰው በስጋ ተገለጠ ማለት ሰው ሰው ሆነ በስጋ ተገለጠ ማለት በዮሐንስ ወንጌል ምዕራፍ አንዳንድ ላይ እንደሚናገር በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበር ይልና ወረድ ብሎ ቁጥር 14 ላይ ምን ይላል ቃልም ስጋ ሆነ ይላል በስጋ ተገለጠ ሰው ሆነ በስጋ የተገለጠ የህያው የእግዚአብሔር ቤተ ክርስቲያን የተገኘው በስጋ ኢየሱስ ስለተገለጠ ስለተወለደ የተወለደበትን ደግሞ አላማ በወንጌላት ላይ ሲናገር ለማዳን ለመሞት ስለተወለደ ይሄ የህያውን የእግዚአብሔርን ቤተ ክርስቲያን የመሰረተው ክርስቶስ በስጋ የተገለጠ ነው ይሄ የህያውን የእግዚአብሔርን ቤተ ክርስቲያን የመሰረተው ክርስቶስ እግዚአብሔርን የመምሰል ምስጢር ገልጦ ያሳየ ነው እግዚአብሔርን ያየው ማንም የለም ማንም እግዚአብሔርን ያየ ማንም የለም የዮሐንስ ወንጌል ምዕራፍ አንድ ላይ ቁጥር 16 15 እና 16 እንደሚናገረን እግዚአብሔርን ያየውም አንድስ እንኳን የለም በገዛ ቅፉ የነበረው አንድ እያ ልጁ ተረከው እንደሚል እግዚአብሔርን ያየ የለም እግዚአብሔርን የመምሰል ምስጢር በመጀመሪያ የተገለጠው በክርስቶስ ነው ክርስቶስን ስናይ እግዚአብሔርን እናያለን እግዚአብሔርን መምሰል በክርስቶስ ጣለ እንደገና ደግሞ እኛ ከተካፈል መንፈስ ከተካፈል ነው ዘር የተነሳ ደግሞ እግዚአብሔርን መምሰል በኛም ይገለጣል ግን እግዚአብሔርን ያየው ማንም የለም በስጋ የተገለጠው ግን ተራከው ኢየሱስ ጌታ ነው ማንም የለም ለዚህ ነው እግዚአብሔርን የመምሰል ሚስጥር ታላቅ ነው ይልና በስጋ የተገለጠ ይላል አንዴን በልስቲ የተገለጠ ኢየሱስ ጌታ ነው ይሄ ኮ የእግዚአብሔር ዘላለማዊ እውነት ነው ይሄ የእግዚአብሔር ዘላለማዊ እውነት በስጋት ተገልጧል የሚለው ኢየሱስ ሰው ሆኗል የሚለው ብዙዎችን ዋጋ ያስከፈላቸው ናቸው ብዙዎችን ክርስቶስ ሰው አይደለም ብለው መናፍቃን ሆነው ሲነሱ ሄረስ ሆነው ሲነሳ በስጋ የተገለጠ ነው ኢየሱስ ሰው ሆኖ ወደ ምድር መጥተዋል አምላክ ሰው ሆኗል አይገባም እውነት ነው አይገባም አስባችሁታል አምላክ ዘላለማዊው ጌታ ከዘመንና ከጊዜ ውጭ የሆነው እግዚአብሔር መንፈስ የሆነው እግዚአብሔር የማይዳሰሰው እግዚአብሔር በአንዲት ድንግል ማርያም ውስጥ ሰው ለመሆን በሰው ፕሮሰስ ወደ ምድር መጣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋህዶ ይባላል አምላክ ሰው ሲሆን ኢንካርኔሽን ይባላል አምላክ እንዴት ሰው ሆነ አይደንቃችሁ አሁን ቅድም በድራማ ውስጥ እንዳየነው ፈጣሪው የዩንቨርሱ ፈጣሪ የዘላለሙ ንጉስ ማንም ሊቀርበው በማይችል ብርሃን ውስጥ ያለው እግዚአብሔር ወደ ምድር መጣ የስላሴ ሁለተኛ አካል በሰው ውስጥ አድሮ ሰውን የፈጠረ ጌታ ሰው ቅፍ ላይ መጣ በሰው ማኅፀን ውስጥ አለፈ አምላክ ሰው ሆነ በስጋ የተገለጠ ማለት አምላክ ሰው ሆነ ምን አይነት አስደናቂ ነው እዚህ ምድር ብዙ አይነት ሰው ተወልደዋል ብዙ አይነት ሰው ብቸኛው ለሰው ልጆች ኃጢአት ለመሞት የተወለደው ኢየሱስ ብቻ ነው ብቻው ኢየሱስ ለመሞት የተወለደ አዳኝ ነው ጌታ ነው ዛሬ በዳዊት ከተማ መድኒት ጌታ ክርስቶስ ክርስቶስ መሲሁ ጌታ ተወለደ ይላል አምላክ ሰው ሆነ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ እግዚአብሔር ሚስጥሩን ያበራላቸው የተባረኩ ናቸው እግዚአብሔር ሚስጥሩን የገለጠላቸው አምላክ ሰው ሆኗል በሌላ ሃይማኖት እኮ ያባላል የእናንተ አምላክ እንዴት ይበላል የእናንተ አምላክ እንዴት ይተኛል የእናንተ አምላክ እንዴት ሰው ይሆናል የእናንተ አምላክ እንዴት ያለቅሳል የእናንተ አምላክ እንዴት ታንኳ ይተኛል አምላክ እንደዚህ ሊሆን አይችልም ይላል መጽሐፍ ግን በስጋ የተገለጠ ይላል ኢየሱስ ዘላለማዊው እግዚአብሔር ሰው ሆነው ምድር ላይ መጥተዋል ይሄ ደግሞ አድጎ በመስቀል ላይ ለመሞት ለእኛ መስዋዕት ለመሆን የመጣ ጌታ ጳውሎስ ሲናገረው ምን አለ እግዚአብሔርን የመምሰል ሚስጢር ያለ ጥርጥር ታላቅ ነዋል ና በስጋ የተገለጠ አንዴ ሴጣን በስጋ የተገለጠ በሎ በስጋ የተገለጠ ሰው የሆነ ማለት ሰው የሆነ ሶስተኛው ክፍለ ዘመን ላይ ዮሐንስ አፈወርቅ የሚባል ትልቅ የቤተ ክርስቲያን አባት አለ እና እሱ ምን ይላል አባባሉ ወዱ አሉ በጣም ደስ ይለኛል ምን ይላል እግዚአብሔር አለ ዓለምን ከፈጠረበት ጥበቡ ሰውን ያዳነበት ጥበቡ ይበልጣል ዓለም ዩቨርስ ከተፈጠረበት ጥበብ ዓለም ሲፈጠር ይሁን በሚል ቃል ነው የተፈጠረው ሰውን ለማዳን ግን ቃል ነው ስጋ የሆነው ይሁን የሚል የእግዚአብሔር የስልጣን ቃል ዩኒቨርሱን ከሌለበት ወደ መኖር አመጣው ይሁን ሲል እኛን ለማዳን ግን ይሁን የሚል ቃል አይደለም ከሰማይ የተናገረው ዳኑ የሚል ቃል አይደለም ያወጣው ኃጢአታችሁ ተሰሪዋል የሚል ቃል አይደለም ያወጣው ቃል ስጋ ነው የሆነው በስጋ የተገለጠ አንድ አባባሉን ላንብብላችሁ እንደዚህ ይላል ይሄዋን ንሳፍ የሚባለው ምን እላለሁ ምን እስናገራለሁ ከዘመን አስቀድሞ የነበረው እርሱ ህፃን ሆኗዋል በደንብ ስሙኝ የቤተ ክርስቲያን አባት ሰው ነው የሚናገረው ምን እላለሁ ምን ስናገራለሁ ከዘመን አስቀድሞ የነበረው እርሱ እዚአብሔር ግድሜ የሥላሴ ሁለተኛው አካል ክርስቶስ ህፃን ሆነዋል እኔ ፈጽም ያደንቃለሁ ከሰማያ ሰማያት በላይ የሚሆን በዘላለማዊ ዙፋኑ የሚኖር እርሱ በበረት ተጣለ ከስጋዊ አስቀድሞ አይዳሰስ የነበረ አንድ እርሱ በምድራውያን እጅ ተዳሰሰ ኃጢአትን የሚያስተሰር እርሱ በጨርቅ ተጠቀለለ ይላል በጣም ገርሞት ነው በደንብ ክሪቲካል ሆኖ አስቦ ማለት ነው በደንብ ብታስቡት ዘላለማዊው ትንሽ የበረት ውስጥ መጣ ተወለደ በሴት ማዕፀን ውስጥ አለፈ ከድንግል ተገኘ በስጋ ተገለጠ ምን ግድ ቢለው ነው ምናችን ቢያምረው ነው አንድ መልአክ እኮ በቃ ነበረ አንድ ቃል ከአፉ ሲወጣ ሰማይና ምድርን ከዘረጋ ካለመኖር ወደ መኖር ካመጣ እዛው ሆኖ ተሰሬወላችኋል ማለት ይችል ነበረ ፍጹም መስዋዕት ለመሆን ግን ፍጹም መስዋዕት ለመሆን ቃል ስጋ ሆነ በስጋ ተገለጠ ኢየሱስ ስለኛ ተወለደ እንሆ ሰማይ ዙፋኔ ነው ምድር የእግሬ መረገጫ ናት ለእኔ የምትሰሩልኝ ቤት ምን አይነት ነው ያለ ጌታ በሰው ቁመት ተገኘ እንሆ ሰማይ ከሰማያት በላይ ያለው ሰማይ ይይዝ ዘንድ አይቻልም የተባለው ጌታ በሰው አምሳል ተገኘ አይግርም አይደንቅም ሊበላ ሊጠጣ ሊያገባ ምድራዊ ኑሮ ሊኖር አይደለም የተወለደው መልአኩ መጣና እንደዚህ አለ ስሙን ኢየሱስ ትለዋለህ ህዝቡን ከኃጢአታቸው ያድናል የሚወለደው ሊያድን ነው ኢየሱስ እንኳን ተወለደልን አንዴ ክብርን እንሰጠዋለ ለጌታ ለኢየሱስ ክርስቶስ በጣም አስፈላጊ ሆኛለው ማለት ነው ለሱ በጣም አስፈላጊ ሆነናል በጣም እሱ በስጋ ሊገለጥ እኛ አስፈላጊ ሆነን ተገኝተናል ማለት ነው ዋጋችን ትልቅ ነው ማለት ነው እግዚአብሔር ጋር ያለን ስፍራ የማይደረስበት ነው ማለት ነው በስጋ የተገለጠ እንዴት ነው በስጋ የተገለጠው ወንጌላቶቹ ናቸው አለ የሚነግሩን ይህንን ይሄ በስጋ የተገለጠ የሚለውን ሰው ሆነ የሚለውን ወንጌላቶቹ ይነግሩናል በማቴዎስ ወንጌልም በሉቃስ ወንጌልም ተጽፏል ማቴዎስ ወንጌል ላይ የኢየሱስ ክርስቶስ መወለድ እንዲነበር ይላል ማቴዎስ 1 18 ጀምሮ እንዲነበረ ማርያም ለዮሴፍ ታጭቻ ሳለ ከመንፈስ ቅዱስ ፀንሳ ተገኘች ይላል እና ቅድም በኋላ መልስበት አለው ቅድም ነው በስውር ሊተዋት ነበር ይላል መልአኩ መጣና በህልም ነገረው ከመንፈስ ቅዱስ ነው የተወሰደው ጮኛ ማርያምን ለመውሰድ አትፍራ ሽብሎ ሰደቀው ይመለስበታል ይላል የሉቃስ ወንጌል ላይ እንደምታስታውሱት መላእክቱ መቶ ነው ስድስተኛ ወር ላይ ጸጋን የተሞላብሽ ማርያም ሆይ ደስ ሲበልሽ ወንድሽ ቶልጃለሽ እሱ ህዝቡን ካጣታቸው ያድናል ብሎ መላእኩ መቶ ይምስራቹን ነገር ኢየሱስ ተወለደ ኢየሱስ ሰው ሆነ እንዴት ነገር ለማሰብ ጥሩ ነው የእኛ ሀገር ሰው እንደ አይነት በዓላትን ሲያስብ ታቃላችሁ አይደል የሚያስበው ከመብላት ጋር ከመጠጣት ጋር በተለይ ልደት የሚታሰበው ከጨዋታ ጋር በገና ጨዋታ ይቆጡም ጌታ ይለም። ምንም እኮ ይገናኝ እና ባላይ የገና መጫዎች አለች እንደዚህ ዱላ ሁን አንድ ቆልመ የሚያለች በቃ በሱ ነው እንደ ዘመናዊ ጎልፍ ማለት ጨዋታ አይደለም ልደት ልደት የሰው ታሪክ የተቀየረበት ነው ልደት በሰው ልጆች ላይ የነበረው ጨለማ የተገፈፈበት ነው ልደት ለሞት እርምጃ የተጀመረበት ነው በመወለድ የተጀመረ ነገር በሞት ተጠናቋል በሞት የተጠናቀቀ ነገር በእርገት ሄዷል በእርገት የተጠናቀቀው ደግሞ ዳግመኛ በመመለስ ዙሩ ሙሉ ይሆናል እና እኛንን ሊደትን ማክበር ያለብን ለእኔን የተወለደው ሊደት ጨዋታ አይደለም ሊደት ታሪከ የተቀየረበት ነው ሊደት ከእግዚአብሔር ጋር የተታረኩበት ነው በመወለዱ በመጨረሻ መስቀል ላይ መጥተው ስለሚሞት የእኔ ታሪክ ዘላለማዊ ታሪከ የተቀየረበት ነው እኛንን ሊደትን ማክበር ያለብን ስናስብና ለዚህ ነው ጳውሎስ የሚልላል ቤቱ የህያው የእግዚአብሔር ቤተክርስቲያን ነው ታዲያ በያው የእግዚአብሔር ቤተክርስቲያን ውስጥ ምንድን ነው የሚነገረው ከተባለ በስጋ የተገለጣ አለ በመንፈሴ የጸደቃ አለ በአለም የተሰበካ ይመጣል በክብር ያረጋል ደግሞም ተመልሶም አለ። ኢየሱስ ጌታ ነው ለኔ ነው የተገለጠው ለኔ ነው ሰው የሆነው በእግዚአብሔር ቤት ውስጥ ይሄ ነው የሚነገረው በእግዚአብሔር ቤት ውስጥ በስጋ ተገልጧል ኢየሱስ ሰው ሆኗል ሰው ሆነዋል ኢየሱስ በመንፈስ ጸድቋል ለመላእክት ታይቷል በሀዛብ ተሰብኳል በዓለም ታምኗል በክብር አድርጓል ይሄ ሁሉ በእሱ ተከናውኗል በመንፈስ የጸደቀ ለመላእክት የታየ በውልደቱ የታየ በትንሣኤ የታየ በመንፈስ የጸደቀ መንፈስ ቅዱስ ከእሱ ጋር መሆኑን ያረጋገጠ በመንፈስ የተጸለ ሲሞት ከሙታን ሲያስነሳው በመንፈስ የጸደቀ የተሰበከ ያረገ ከእርገቱ በፊት ግን የሚቀድመው በስጋ መገለጡ ነው ውልደቱ ነው ውልደቱ ከሌለ እርገቱ የለም ውልደቱ ከሌለ ሞቱ የለም ሞቱ በውልደቱ ነው የጀመረው ተወለዶ ጌታ ነው መጨረሻ ላይ ሞተልን እግዚአብሔርን የመምሰል ሚስጢር ታላቅ እግዚአብሔርን መምሰል እግዚአብሔር ተገለጠ የማይታየው አምላክ ምድር ላይ መጣ እግዚአብሔር ተዳሰሰ አይናችን አየ በጆሮችን ሰማ እጃችን ዳሰሱት ህይወት ተገለጠ አይተናል ህይወት ተገለጠ በክርስቶስ መጣ ህይወት በስጋ ተገለጠ እሱን ያየ እግዚአብሔርን ያየ ሆነ አሁን ደግሞ ተረኛኛ መሆን አለብን ኢየሱስ ሲታይ እግዚአብሔር እንደታየ በያው የእግዚአብሔር ቤተ ውስጥ ይሄ ነገር ደግሞ በልጆቹ እንዲገለጥ እኛን ከሌሎች እኮ ለየት የሚያደርገን ምንድን ነው በስጋ የተገለጠ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ከተባለ እኛም በውጭ እንዳሉ ሰዎች እየበላን እየጠጣን ብቻ ሳይሆን ለእኛም እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ብለን በእኛም እንዲገለጥ በሱ ተገልጦ ብቻ እኮ እንዲጨርስ አይደለም እኛ ላይም እንዲታይ ደግሞ አላማ እሱ ነው አላማው በህያው የእግዚአብሔር ቤተክርስቲያን ውስጥ በወንዶችና ሴቶች ልጆች ውስጥ መልኩን ማሳየት በስጋ መግለጥ እግዚአብሔር የታለ ሲባል ይሆ እግዚአብሔርን ማለት አይደለም ግን የእግዚአብሔርን ባህሪ ማንጸባረቅ ማሳየት ኢየሱስ ጌታ በስጋ የተገለጠ እሱ ጋር ብቻ ኢየሱስ ጋር እንዳል ኢየሱስ አሁን በምድር ላይ እኛ ያለንለት እሱ አባቱን ተርኳል እኛ ደግሞ አሁን የመተረክ ድለኞች የመተረክ ተረኞች አድርጎናል ተራኪዎቹ ነን ሙሉ ለሙሉ እንደ ኢየሱስ እግዚአብሔር እንተርካለን ማለት አይደለም ግን እግዚአብሔርን መምሰል እኛም እናሳያለን ለዚህ ነው እኛ የተለየን የምንሆነው ከሌሎቹ ያለዛ ግን ልክ እግዚአብሔርን መምሰል በእኛ በስጋ ተገልጦ በክርስቶስ እንደታየው በእኛም ካልታየ ይሄ መወለዱ ሙሉ አይሆን የመወለዱ ማረጋገጫዎች የትንሳዩ ማሳያዎች የህይወቱ አካባቢዎች የሆነ ግን እኛ እናሳያ በስጋ የተገለጠ ተወልዷል አጭር ነገር ብይል ጨርስ በስጋ መገለጡ ምንድን ነው የሚያስተምረን ምን ትማራላችሁ ቃ ወደ ቤት ስንሄድ ዝም ብለን ነገን ሜዲቴት እንድናደርገው ምን ትማራላችሁ ምን እንማራለን ሁለት ነገር ብዙ ነገር ነው የምንማረው አዲስ ትምህርት ማለን በርግጥ በእርግጥ በስጋ መገለጡ አንደኛው የምናሳይ አንድ ሁለት ሶስት ነገር ልንገራ ኢየሱስ ተወልዷል ስል በስጋ የተገለጠ የተባለለት ሰው ሆነ የተባለለት በረት ተገኘ የተባለለት ጌታ ምን ያስተምረላል አንደኛ ኢየሱስ የተወለደው በረት ነው ልክ ነው በረትን የተወለደው የተወለደው የአይሁድ ንጉሥ አለ ብለው ሲጠይቁ ከሩቅ የመጡት ሰባሰገል የሚባሉት በተለምዶ ሄሮድስ ጋር ነው ሄዶ የጠየቁት እንደ ቅድሙ ድራማው ላይ እንዳየ ነው ያው ቤተ ይወለዳል ብሎ ስለጠባቁ ኢየሱስ ቤተ የለም ኢየሱስ ያለው በረት ነው በጣም ዝቅተኛ ቦታ ነው ምን ያስተምርሃል ካላችሁኝ ለኢየሱስ ዋናው የተወለደበት ቦታ አይደለም ለኢየሱስ ዋና የተወለደበት ዓላማ እና ከቦታ አላማ ይበልጣል ዋናው ያላችሁበት ቦታ አይደለም የምትኖሩበት ዓላማ ጃምረት መወለዱ በጣም ብዙ ሰው ያው ቦታ ውሳኝ ነው ታቃላችሁ በእርግጥ ግን ከቦታ ዓላማ ይበልጣል ያላችሁበት ቦታ አይደለም የምትኖሩበት ቦታ አይደለም ቁም ነገሩ የምትኖሩለት ዓላማ ኢየሱስ በረት መወለዱ አይረብሸውም። ምንም አይመስለውም ምንም አይመስለውም ኢየሱስ ለምን እንደተወለደ ያውቃል? ከተወለደበት ቦታ የተወለደበት ዓላማ ይበልጣል ይህንን ማራለው አንደኛ የትም ልቀመጥ ዓላማዬን ከያስቱኝ ኢትዮጵያም ልሁን አሜሪካም ልሁን አዲስ አበባም ልሁን የትም ልሁን ያለውበት ቦታ ሳይሆን እግዚአብሔር በእኔ ያለው ዓላማ ከቦታችሁ አላማቸው ይበልጣል እስቲ ካለውበት ቦታ በሉ የምኖርለት አላማ ይበልጣል አንደኛው ይሄ ነው በቃ ነገ ከዛሬ ምሽት ጀምሮ ሳሰባስብ ኢየሱስ በረት ተወለደ በረት የተወለደበት በጣም አት ትርጉሞች አሉት አውቃላችሁ ከብት ነው ጠረን የሚቀየርበት ቦታ ነው የማይሆን ቦታ ላይ ኢየሱስ ስላለ ብዙ ሰው ብዙ ነገር ይተረጎማል ግን አንደኛው ዝምላችሁ በልባችሁ አላማችሁ ነው ኢየሱስ ወንድ ልጅ ትወልዳለች ስሙን ኢየሱስ ትሏለ እሱ ህዝቡን ከኃጢአታቸው ያድናል ለማዳን የተወለደው አላማው ለማዳን ስለዚህ የትንቢ ይወለድ የተወለደበት አላማ ላይ እንጂ የተወለደበት ቦታ ላይ ትኩረት ያደረግ እግዚአብሔር በኢየሱስን በአላማ ይባርካችሁ አላማ ጨካኝ ያረጋችኋል አላማ ሲኖራችሁ ያላችሁበት ቦታ ድረስ እንኳን ሰዎች መምጣት ይችላሉ እግዚአብሔር መርቷቸው ያመጣችኋል እዚህ ቦታ ነው ያለውት ማለት አያስፈልጋችሁም ኮኮቡ መርቶ እንዳመጣቸው ቻክሮስ ምንም አትንጠራሩ እግዚአብሔር በህይወታችሁ ካለው አላማ የተነሳ ቦታችሁ ምንም እንኳን ቢሆን ወደ ቦታችሁ ተመርቶ የሚመጣ ነገር አይጠፋ የቦታ ጥሩ መሆን ብቻ አይደለም ቦታን የሚመራ ጌታ ስላለ ነው በምን አወቁት እየመራ መጣቸዋ እንዴ ሰባ ሰገል የሚባሉት ወይም እነዚህ ዋይዝማን የሚባሉት ጥበበኞች ናቸው የሚባሉበት ሰዎች የሚመጡበት ቦታ ኳ ግርግም በረት ከብት እንደዛ የሚመጣበት አር ግን ለማዳን የተወለደ ስላለ ተመርተው እዛ ድረስ መጡ ከቦታችን አላማችን ይበልጣል አንድ ሰው በሉ ልጅ ካለበት ቦታ የምትኖርበት አላማ ይበልጣል በሉት ሁለተኛ ምን እንማራለን በኢየሱስ በስጋ መገለት ውስጥ ምን ያህል የተወደድን ሰዎች እንደሆነ በጣም የተወደድን እናንተ እግዚአብሔር ይወደናል እግዚአብሔር ይወደናል የእውነቴን ነው ምላችሁ ቃል ስጋ ሆነ የሚለውን እንደ ቀላል እንዳታየው ዋጋ ያለን ሰዎች ነን እግዚአብሔር በጣም ይወደናል ጌታ ኢየሱስ በጣም ይወደናል ላንተ ነው ሰው የሆንኩት ይላል ላንተ ነው የባሪያን መልክ የያስኩት ላንተ ነው በግርግም የተወለድኩት ላንተ ነው የማይሆንን ማንነት ሰውነት እኮ ለመለኮትነት አይሆንም ሆኖትም አያቅም ሰው ሆነ እኮ አያቅም ለማዳን ሰው ሆነ ይወደናል ይወደኛል በ ግላችሁ ይወደኛል በ እንደተወደደ ሰው ኑሮ እግዚአብሔር እንደሚወደ ሰው አይ ይ መውደድ ምናምን ለሚለው ነገር ራቅ ያልን ይወዳል ምናምን ሲባል ብዙ ሴንሳ አናርገ ይገላል ብንባል እና ይደበደዋል ሲወቅጠን ምናምን ስለነበረ አይለቀኝም ነው ይወደናል ጩና ይወደኛል በሎ ይደላችሁን በሉት ይህ እኮ እግዚአብሔርን ያከብረዋል የሆነውን ነው ምንነግረው ሌላ አዲስ ነገር እኳ እንነግረውም እግዚአብሔር ይወደኛል ምንም አመዛዘኛ ማነጻጸሪያም የለኝም ያለውበት ሁኔታ እንደተጠላ ሰው እንድቆጥር አላረግም ቢወደ ኖሮ እንዴት ይሆንላል እንዴት ይሄ ነገር ይሆናል እንዴት በዚህ ውስጥ አልፋለሁ እንዴት በህይወት ይሄ እንዳይነት ነገር ይከናወናል ብለን ሰይጣን ጭንቅላታችን ውስጥ የሚጠቀጠቃቸው ማት ነገሮች አሉ እኛ ግን የተወደድን ሰዎች ነን በጣም የተወደድን በስጋ ተገለጠ የሚለው ለእኔ ከሆነ ይወደኛል ሶስተኛው በስጋ ሲገለጥ ሲወለድ ምንድን ነው ከዚህ የምማረው ካላችሁ ለእኔ ለእናንተም ቢሆንላችሁ ደስ የሚለኝ ስጦታ ተሰጥቶናል የመጨረሻ ስጦታ እግዚአብሔር ሌላ ስጦታ የለውም አንድና ብቸኛውን ውድ የሆነውን ስጦታ ሰጥቶናል ምንም ቢሰጣችሁ በምድር ዘመናችሁ ሁሉ ምንም ቢሰጣችሁ የተሰጣችሁ ነው ያክልም የተሰጣችሁ በምድር ስትኖሩ ያስፈልጋቸዋል ተብሎ ከሚሰጣችሁ ከዚህ በፊትም ከተሰጣችሁ ከዚህም በኋላ እግዚአብሔር ከሚሰጣችሁ ምድር ላይ ስትኖሩ ከየትኛውም እግዚአብሔር በስጋ ስንኖር ከሚሰጠን ስጦታ የሚበልጠው በክርስቶስ የተሰጠን ኢየሱስ ስጦታ ሆኖ ተሰጥቶናል ኢየሱስ ስጦታችን ነው ስጦታ ተሰጠን በቃ የመጨረሻ ነገር ነበረው እግዚአብሔር ስጦታ ክቡር ነው አይደለም የመጨረሻ ውዱን ነገር አምጥቶ ሰጠን ለልጅ የምሰጠው የመጨረሻው ነገር ልጄ ነው ብሎ ለሴቷ ልጅ የምሰጠው ለወንድ ልጅ የምሰጠው የመጨረሻ ውዱ ነገር ብሎ አንድያ ልጁን ቅድም መስፍሬም ሲጠቅሰው ነበር ዮሐንስ 3 16 ላይ እግዚአብሔር አንድያ ልጁን ሰጥቷል ይላል ዮሐንስ ወንጌል ትዝ ይላቸዋል አደለ በዮሐንስ ወንጌል ምዕራፍ አራት ላይ ወደ ሳምራይቷ ሴት ሄዶ ኢየሱስ ዋጠጭኝ አላት አንተ ይሁዳ አይነ እንዴት ሳምራይት ሴት ከመሆን ከኔ እንዴት ለምናላችሁ ውሃ ጠጭኝ የሚልሽና ማን እንደሆነ ብታቂ ያንን የእግዚአብሔር ስጦታ ማን እንደሆነ ብታቂ ኖሮ አንቺ ነበርሽ ምጠይቃል ራሱን ሲገልጽ የእግዚአብሔር ስጦታ ነው ኢሳያስም ወንድ ልጅ ተሰጥቶናል ስጦታ ተሰጥቶናል እግዚአብሔር ብርቅ ነገር ሰጥቶናል እግዚአብሔር ድንቅ ነገር ሰጥቶናል ኢየሱስ ስጦታችን እሺ እዚህ ላይ ምን ይጨምርልን ምን የሚጨምርልን ግን የተሰጠነን አክል ተሰጥቶናል እግዚአብሔር ስጦታ ሰጥቶላል ውድ ስጦታ ውድ ስጦታን ማክበር ልመዱ ኢየሱስ የመጨረሻው ስጦታችን ውድ ከዚህ ስጦቱ እያንዳንዳችን የ2023 ዘመናዊ ዘመናዊ መኪናዎች በውድ አድርገው ቢሰጡን አይኑ ደስ ይላል ኢየሱስን አያክል ስለ እግዚአብሔር ስጦታ እግዚአብሔርን ማመስገን ትችላላችሁ ስለ እግዚአብሔር ስጦታ እግዚአብሔርን ከፍ ማድረግ ትችላላችሁ ስለ እግዚአብሔር ስጦታ ስጦታ ደስ ይላል ይህን ቃል እያሰብኩኝ ጌታ ስጦታ ሰጠህን አደለ የመጨረሻዊ ነገራችሁ ጨርሰው ኢየሱስን ሰጠህን አለ አንተ መስጠት አይበቃህም ትሰጣለህ የመጨረሻውን ስጦታ ሰጠህን አለ ትልቁን ስጦታ ከሰጠህን ደግሞ ምድር ላይ ስንኖር የሚያስፈልገንን ነገር ትሰጠናለ እና መንፈስ ቅዱስ ልቤ ውስጥ ምን አስቀመጠ እግዚአብሔር የስጦታ ስጦታ አለው እየሱስ ስጦታችን ኢየሱስን ስጦታ አድርጎ ከሰጠን በኋላ በውስጣችን ላለው ለኢየሱስ የሚሆኑ ስጦታዎችን እንደገና ይሰጣል ምን ማለት ነው ማርያም ስትጸንስ ኢየሱስ በውስጧ ሲጸነስ ስጦታ አድርጎ የሰጣት መጀመሪያ ዮሴፍን ሰጣት እግዚአብሔር በመንፈስ ቅዱስ ከመፀነሰው በፊት አስቀድሞ ዮሴፍን አዘጋጀላት ዮሴፍን ስጦታ አድርጎ ሰጣት በስውር ሊተዋት ሲል መልአኩ መታና አትተዋል ጻድቅ ነበር ይላል ዮሴፍ ለማርያም በጣም አስፈላጊ ነበር በጣም ማለት ከዚህ በፊት ተደርጎ የማይታወቅ ነገር ስለሆነ በህይወቱ የተከናወነው ለማንም ማታስረዳው ለማንም ልታወራው አትችልም በዘዳግም ሁለት ላይ አንዲት የታጨችን ሴት መንገድ ላይ አግኝቶ አንድ ሰው ሲደፍር ሴቷ ካልጮኸች ሁለቱም ይውጣና ተወግረው ይሞቱ ይላል እና እንዳመነዘረች ነው የቆጠረው ግን በጣም ጻዲቅ ሰው ስለሆነ ምን አይነት እየተባረከ ሰው እንደሆነ አሳልፍ ያልሰጣት አልሰጣት አይ ቲንክ ሳትሳሳት እንግዲህ አልተጻፈም ሳትሳሳት አትቀርም ግን በቃ በስውር ልተዋት ይሄው መንዝር ተገኝታለች ውገሯት ደብድቧት በያላ አላውጣትም። ቀስ ብዬ ሳትጎዳ በሰውር ተዋት ብሎ ሲያስብ መልአኩ መጣና ዮሴፍ አለ ጮኛን ማርያምን ለሞ አትፍራ ወደ ቤቱ ሰዳት ሚስት አርጋት ማለቱ ነው ከመንፈስ ቅዱስ ነው የጸነሰችው እና የሚወለደው ኢየሱስ ይባላል ዝሙን ካጣታቸው ያድናቸዋል ብሎ መልአኩ በማቴዎስ ወንጌል ላይ ዮሴፍ ስም እንደሚያወጣ ነገረው ከሱ ያልተጸነሰውና ከሱ ያልተረገዘውን ዮሴፍ ለመውሰድ ፈቃደኛው ጻዲቅ ሰው ስለሆነ በማርያም ውስጥ ላለው ለዛ ስጦታ ዮሴፍን ስጦታ አድርጎ ሰጣት ጻዲቅ ሆ ደዚ ዋረካቸዋል ነው ጨርስ ዛሬና ከዛሬ በኋላ በሚኖሩ ቀኖች በውስጣችሁ ስላለው ነገር እግዚአብሔር ስጦታ ይስጣችሁ መልካም ሰዎች አሳልፈው የማይሰጡ ሰዎች የእሱ አይደለም ልጁ ግን ለእሱ ላልሆነ ስም ሊያወጣ ፈለግ እግዚአብሔር ብዙ ስጦታ አለው ምድር ላይ ከኢየሱስ ቀጥሎ ግን በጣም ልዩ ስጦታ ደግሞ ሰው ነው በማርያም ውስጥ ስላለው ፅንስ ስለሚወለደው ህፃን ዮሴፍን ስጦታ አድርጎ ሰጣት እግዚአብሔር በጌታ በኢየሱስም ስም ይሄ ስጦታን በምናክብርበት የልደት በዓል የስጦታ በዓል አይደለም በዚህ ስጦታ በዓል በጌታ በኢየሱስ ስም እግዚአብሔር የሰው ስጦታ ይስጣችሁ አንድ ቀኝ እጃችሁን አንሱ ለሚያስፈልጋችሁ ውስጣችሁ ላለው ሰው ያስፈልገኛል ለምትሉት ገበና ሸፋኝ የሆነ በጉድለታችሁ የሚቆምላችሁ አሳልፈው የማይሰጣችሁ ሰውን በኢየሱስ ስም እግዚአብሔር ይስጣችሁ ይሄ ቀን የስጦታ ቀን ተብሎ ይታሰባልና በጌታ በኢየሱስ ስም እግዚአብሔር በሰው ስጦታ ይባርካችሁ አንደኛው ለማርያም የሰጠው እግዚአብሔር ዮሴፍን ነው ሁለተኛ ደግሞ ለማርያም የሰጣት ኤልሳቤትን ነው አዲስ ነገር ነው በውስጦ ያለው ልትተረጉመው የምትችለው አደለን በእምነት ከመቀበል ውጭ ዘመድሽ ኤልሳቤት ፀንሳለች ይጃላት ወደ ተራራማ ወደ ኤፍሬም ወደ ኤልሳቤት ጋር ስትሄድ ከእሷ ስድስት ወር ቀደም ብላ እርግዛለች መጥሙቅ ዮሐንስን ጸንሰዋለች ገና እንደገባች የጌታዬ እናት ወደ እኔ እንዴት መጣች አለ ገና ሰላምታሽን ስሰማው ፅንሱ በውስጥ የተገላግት ከጌታ የተነገረላት ቃል ይፈጸማልና ብፅት ናት ውስጧ ምን እንዳለ በመንፈስ ቅዱስ አማካኝነት ኤልሳቤት ተረዳቸት አሁንም ባረካችኋል እግዚአብሔር የሚረዳን ሰው አድርጎ ይስጣችሁ ውስጣችሁ ያለው የሚገባው በቃ ውስጣችሁ ያለውን የሚገነዘብ አንተ ውስጥ እኮ ይሄ ያለው አንተ ውስጥ ያለው ብሎ የሚረዳ የሚገነዘብ ውስጣችሁ ላለው ነገር የሚሆንን ስጦታ በጌታ በኢየሱስም እግዚአብሔር ይስጣችሁ በጌታ በኢየሱስ እግዚአብሔር ቤታችሁን በዚህ ይሙላላችሁ ስጦታ በቃ ውስጣችሁ ላለው መስሪያ ቤታችሁ ሊሆን ይችላል ስራ ቦታችሁ ሊሆን ይችላል የመንግስት ሰዎች ሊሆኑ ይችላሉ ባለሙያዎች ሊሆኑ ይችላሉ እውቀት ያላቸው ሰዎች ሊሆኑ ይችላሉ ባለ ሀብቶች ሊሆኑ ይችላሉ ብቻ ውስጣችሁ ላለው እግዚአብሔር ጥሪ አድርጎ ላስቀመጠው ነገር ለማርያም ኤልሳቤትን እንደሰጠ ለእናንተም እግዚአብሔር ይስጣችሁ ሶስተኛው እግዚአብሔር ስጦት አድርጎ በመጽሐፍ ቅዱስ ላይ የሰጠው ዮናታን የሚባለውን ሰው ለዳዊት ነው ለዳዊት ሰጠው ዮናታንን የንጉሱን ልጅ ቀጥሎ እንደሚነክስ የገባው አንተ ኮ ቀጥለ ትነግሳለ አለው ንጉስ ነ አንተ ቀጥሎ ንጉስ ነ አሁን ዝም አባቴ ቢያባረርን ቢያሳድድም አንተ ንጉስ ነ ነገውን አየለት ነገ ንጉስ እንደሆነ ገባው የአባቱ ቤት ተላልፎ እንደሚሰጥ አወቀ እግዚአብሔር በጌታ በኢየሱስም ነጋችሁን ያዩ ሰዎችን ይስጣችሁ የመጨረሻው እግዚአብሔር በመጽሐፍ ቅዱስ ላይ ስጦታ አድርጎ የሰጠው ለጳውሎስ በርናባስን ነው ወደ ሐዋርያቶች ይዞት መጣ የታመነ ሰው አይደለም አሳዳጅና ገዳይ የነበረ ነው ሲገድል የነበረ ሲያሳድድ የነበረ ሰው ነው ግን ጌታ ከተገናኘው በኋላ ደማስቆ ላይ ከጣለው በኋላ በርናባስ ገባው በርናባስ የመጽናናት ልጅ ጳውሎስ ውስጥ ያለው ጥሪ ጳውሎስ ውስጥ ያለው ጸጋ ጳውሎስ ውስጥ ያለው ነገር ሲገባው ወደ ሐዋርያቶቹ ይዞት መጣ ፈሩ ሊተባበሩት አልፈልጉም በኋላ ነው የገባቸው በጌታ በኢየሱስ ስም ከዴስቲኒያችሁ ጋር የሚያገናኛችሁ ወደምትፈለጉበት ቦታ የሚወስዳችሁ ስጦታን እግዚአብሔር ለጳውሎስ በርናባስን እንደሰጠው ሁለት እጃችሁን አንሱ እግዚአብሔር በርናባሶችን ይስጣችሁ በኢየሱስም ይሄ ቀን የስጦታ ቀንን የምናስብበት ነውና እግዚአብሔር በርናባሶችን ይስጣችሁ በርናባስ የመጽናናት ልጅ አንተ ድሮ ታሪክ እንዲነበረ አሁን ተቀይረሃል ለቤተ ክርስቲያን ታገለግላለ ለእግዚአብሔር መንግስት ታስፈልጋለ ብሎ ወደዚህ የሚያመጣ ወደ ሐዋርያቶቹ የሚቀላቅል ወደ ዋናዎቹ የሚያመጣ እግዚአብሔር አንድ ሰው ሰጥቶ ከትልልቁ ጋር በኢየሱስ ስም ያገናኛችሁ እግዚአብሔር ሰው ይሰጣል ኢየሱስ ሰው ሆኖ ተሰጥቶናል ኢየሱስን እግዚአብሔር ከሰጠን ኢየሱስ ስጦታችን ነው እግዚአብሔር የስጦታም ስጦታ አለው ኢየሱስን የሰጠን ምድር ላይ ስንኖር ለራያችን ሆን ለጸጋችንም የሚሆን ለጥሬያችን የሚሆን ለስራችን ሆን ለተፈለግንበት የሆነውን ነገር በኢየሱስም ይሰጠናል ቀኝ እጃችሁን አንሱና ቁሙ አንድ ቁሙ